ትውልድ ሁሉ የሚዘክረው ገድል፣ ትውልድ ሁሉ ሊያነሳው የሚገባው ገድል፣ ትውልድ ሁሉ ሊያወራው ሊዘክረው የሚገባ ገድል ሊፈጠር። አረንጓዴ አሻራ ሐሳብ አይደለም፣ የሚጨበጥ የሚዳሰስና ለውጥ የሚያመጣ ነገር። ወደዚህ ደረጃ ያደገ ከሄደ በሚቀጥሉት 4 ከምቶች 50 ቢሊዮን ችግኝ እንደተላለፈ በኔና በእናንተ ዘመን ደመቃባት ታሪካችን አይደለም፣ ዓለምን ካለማወቅ የሚመነጭ ነው። በዚህ ዘመን ቃታ መዞ መዋጋት የኔ ዘመን ገድል አይደለም። የኔ ዘመን ገድል እጄን አንቀሳቅሶ ተአምር መስራት። የተማመነው የኢትዮጵያን ሕዝብ ነው። የኢትዮጵያ ሕዝብ ከሊቅ እስከ ደቂቅ፣ ትልቁም ትንሹም፣ ሴቱም ወንዱም፣ በርካታ ሕፃናት በሚያስደም ሁኔታ ዛሬ በየቦታ ወጥተው ችግኝ በመትከል አሁን ያለው ቁጥር ከ350 ሚሊዮን በላይ ነው። 600 ሚሊዮን ችግኝ በአንድ ጀንበር ነሐሴ 17 ለደማቅ ገድል ተጠራርተናል። ደግሞም እንዳምናናሃች አምራው እንደ ጅማሪያችን መዳረሻችንንም በሪከርድ አጅበን እናሳካዋለን፣ እናደርገዋለን። አራት ቀናት ቀርተዋል ለደማቅ ታሪክ። አራት ቀናት ቀርተዋል ለደማቅ ገድል። አራት ቀናት ቀርተዋል የቀጣዩን ትውልድ ስራ ልንሰራ። አራት ቀናት ቀርተዋል የጎረቤቶቻችንን ስራ ለመስራት። ከአራት አስርት ዓመታት በፊት ኢትዮጵያውያን አረንጓዴና አረንጓዴማነትን መመለስ አለብን የሚል ዘመቻ ጀመሩ። ከዛስ ያ ንቅናቄ ተጀመረ፣ ተሯሯጡ። ነገር ግን በዛ ማግስት ሀገሬ ተራራዋ ተራቆተ፣ ሀገሬ ደኗ ተመነጠረ፣ ሀገሬ በጣም ብዙ ነገሯ እንዳልሆነ ሆነ። ደኗ በነገራችን ላይ የብዙ ነገር ምሳሌ ነው። ብዙ ጉዳይ ተፈጠረ፣ ብዙ ነገር አየን፣ ብዙ ሆኑ፣ ብዙ። ከዛስ ምንም አልተፈጠረም። ቀናትን አመታትን ወለዱና 2010 ዓመተ ምህረት ላይ አንድ ሰው 4 ኪሎ ገቡ። የአሁኑ የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ አሊ። እሳቸው ቤተ መንግስት እንደገቡ ችግኝ የሚል ጉዳይን ማንሳት ጀመሩ። ያኔ ታዲያ ችግር በመፍጠር የሚታወቁ ሰዎች ስለምን ችግኝ ነው የሚያወራው ይላሉ። እንዴ አይነት ችግር እያለ ዶክተር አብይ ችግኝ ይተክላል? ችግር ማታ ይፈጥሩና ጧት ይነሱና እንዴ አይነት ጉዳይ እያለ ዶክተር አብይ ችግኝ አለማል? ማታ በችግር ላይ ችግር ሞሽሮ ይድሩና እንዴ አይነት ነገር እያለ ጠቅላይ ሚኒስትሩ ችግኝ ውሃ ያጠጣል አሉን። ይህን ባሉ ረጅም ዓመታት ሳይወስድና ጊዜ በጣም ሳይረዝም ሐረማያ ተሸሸበታለሁ አለ። እዚህ ነኝ ብሎ ተናገረ። ለሐረማያ መመለስ ሌሎች በርካታ ተፈጥሯዊ ምክንያቶች ቢኖሩትም ችግኙም የራሱ ከፍተኛ ሚና አለው። አብጃታ ከምድረ በዳነት ተመልሻለሁ አለ። ብዙ ሆነ። ኢትዮጵያና ችግኝ ዳግም ተዋወቁ። ጠቅላይ ሚኒስትሩ ሀገር በቀል ዛፎችን የሚበጁ ነገሮችን ማልማትን ተያያዙት። በነገራችን ላይ ዶክተር አብይ የግብፅን ስራ እየሰሩ ነው። ግብፃውያኑ በእኛ ላይ ይሰራሉ፣ እኛ የግብፃውያኑን ስራ እንሰራለን። ለምን አትሉኝም? ችግኝና ውሃ ስለማይነጣጠሉ። ለምን አትሉኝም? ችግኝና ውሃ ስለማይራራቁ። ደንን ማልማት ለቀጣዩ ሀብታችን፣ ለቀጣዩ ግስጋሴያችን በጣም ወሳኝ ጉዳይ ነው። ምድር ወደ ጦርነት የምትገባ ከሆነ ይላሉ አንዳንድ ምሁራን፣ ቀጣዩ ጦርነቷ የሚሆነው በውሃ ላይ የተመሰረተ ነው የሚል ነው። ጠቅላይ ሚኒስትር አብይ አህመድ በጣም በርካታ ትግሎችን የሚታገሉት፣ በጣም በርካታ ፈተናዎችን የሚፈተኑት ይህንን የችግኝ ጨዋታ የውሃ ጨዋታ በመረዳታቸው ነው። ችግኝ ማልማት ማለት ተራ ጉዳይ አይደለም። ችግኝ እናልማ ሲሉ እንደ ተራ የምንመለከተው ነገር አይደለም እና ይመለከተናል፣ ያገባናል። የአራት ኪሎ አለቃን ጨዋታ ማቃለል ተገቢ አይደለም። ይህ ለዶክተር አብይ ኪሳቸው የሚገባ ጉዳይ አይደለም። ጠቅላይ ሚኒስትሩ የችግኝን ጉዳይ ሲያነሱ እንደው እሳቸው ብቻ ኦክስጅን የሚተነፍሱ፣ እንደው እሳቸው ብቻ የሚጠለሉበት፣ እንደው እሳቸው ብቻ ከዛፉ እንትን የሚሉ ይመስላችሁ የአገሬ ፖለቲከኞች፣ እረ ከቀልባችሁ ታረቁ፣ እረ ከሀሳባችሁ ተስማሙ ልል እገደዳለሁ።
ከሐሳባችሁ መስማማት ግዴታ ነው። ከሐሳባችሁ መታረቅ ግዴታ ነው። የችግኝ ፖለቲካን ከችግር ፖለቲካ ጋር መስፋት አስፈላጊ አይደለም። አሁን ግን ለደማቅ ታሪክ አራት ቀናት ቀርተዋል። ጠቅላይ ሚኒስትር ዶክተር አብይ አንድ ሲናገሩት ልብንም ይወላ ቃል አላችሁ። እናደርጋለን፣ እናሳካዋለን። አንዳንዶች ቤታቸው ቁጭ ብለው ዛሬ ነና እናንተ እንስራው የምላችሁን ገድል ኦ እንዴት ተብሎ 600 ሚሊዮን ስንት ሰው ተክሎ የሚል የቁጥር ድምር ውስጥ ይገባሉ። አንዳቸውም እኔ ሁለት ባዋጣ ለ600 ሚሊዮኑ መሙላት የራሴ ድርሻ አለኝ ሲሉ አንመለከታቸውም። ለምን? እነሱ የራሳቸውን ድርሻ የሚያበረክቱት ለስልጣንና ለወንበር ጥማቸው ማርኪያ ለሚሆን ጉዳይ ብቻ ነው። ችግኝ ብዙ የሚያጋድል ጉዳይ አይደለም። ችግኝ ደም የሚያቃባ አይደለም። እና ለምን ያዋጣሉ? እና ለምን ያቃልሉት? እኔና እናንተ ታዲያ እንዴት በትንፋሻችን እንቀልዳለን? እንዴት በስትንፋሳችን እንቀልዳለን? እስቲ ዛሬም እንደባለፈው የጠቅላይ ሚኒስትሩን ከችግኝ ጋር የተያዙ የቀደሙ ንግግሮች ላስመልክታችሁ። የአረንጓዴ አሻራ የመጀመሪያው ዓመት የተተከሉ ዛፎች ናቸው። አሁን ጫካ ሆነው ምናያቸው። አረንጓዴ አሻራ ሐሳብ አይደለም፣ የሚጨበጥ የሚዳሰስና ለውጥ የሚያመጣ ነገር። ይህ ቦታ እንደ ማሳያ የተወሰደበት ምክንያት ትንሽ ሞቃታማም ስለሆነ ባጠረ ጊዜ ጫካ ማድረግ ከቻል ድፍን ኢትዮጵያን ማልበስ የሚቻል መሆኑን የሚያረጋግጥልን በመሆኑ ተስፋ እንድንሰንቅ እና ይበልጥ እንድንሰራም ያደርገናል። የተማመነው የኢትዮጵያን ሕዝብ ነው። የኢትዮጵያ ሕዝብ ከሊቅ እስከ ደቂቅ፣ ትልቁም ትንሹም፣ ሴቱም ወንዱም፣ በርካታ ሕፃናት በሚያስደም ሁኔታ ዛሬ በየቦታ ወጥተው ችግኝ በመትከል አሁን ያለው ቁጥር ከ350 ሚሊዮን በላይ ነው። ይህ ለኢትዮጵያውያን ኩራት፣ ለተቀረው ዓለም ደግሞ ትልቅ ትምህርት የሚሰጥ እርምጃ ነው። ችግኝ መትከል በቢሊየን በሚቆጠር ቁጥር ኢትዮጵያ ከጀመረች ከሁለት ዓመት በኋላ በርከት ያሉ ሀገራት እንደዚህ አይነት ፕሮጀክቶች ቀርጸው ችግኝ እንትከል ማለት ጀምረዋል። ይህ በጎ ተጽዕኖ በጣም አስፈላጊ ነው። የደን ሀብታችን እንዲያገግም፣ የጠፋው እንዲመለስ፣ እንዲዋብ የማድረግ ስራ፣ የአፈር መሸርሸር እንዲቆም በቅርቡ ሰምታችሁ ከሆነ አንዱ የምንሰራው ስራ የማይመቻቸው አንዳንድ አካላት ያነሱት በነፃ የምናገኘው አፈር ቀረብን የሚል ነው። ኢትዮጵያውያን ለአፈር ዋጋ ባንሰጥም አፈራችን እየተሸረሸረ ለሌሎች በነፃ የሚያገኙት ሀብት ስለነበረ በግሪን ሌጋሲ የዝናብ መጠን መጨመር ብቻ ሳይሆን የሚሸረሸረውን አፈር ማስቀረትም እንዲሁ እጅግ አስፈላጊ ስራ ነው። በእውቀት እናድርገው። በእውቀት ሲባል ምን ተክለው ነገር አንደኛ የሚበቅል መሆኑን ማረጋገጥ፣ ሁለተኛ ምን ተክለው ነገር አካባቢያችን የማይጎዳ መሆኑን ማረጋገጥ፣ ምን ተክለው ነገር በሁለት ሶስት አራት ዓመት ውስጥ ምን በላው ነገር መሆኑን ማረጋገጥ፣ የምን ተክለው ነገር አካባቢ ጠብቅ የሚያስውብ ብቻ ሳይሆን ስራ የሚያስይዝ ምግብም የሚሆን መሆኑን ማረጋገጥ። ወደዚህ ደረጃ እያደገ ከሄደ በሚቀጥሉት አራት ክረምቶች 50 ቢሊዮን ችግኝ እንተክላለን። ከ50 ቢሊዮን ውስጥ 2 3 4 ቢሊዮን የሚበላ ከሆነ ይሄ ከፍተኛ የሆነ ውጤት ያመጣል። አሁን እንኳን በአቮካዶ ምርት ከአፍሪካ በአቮካዶ ችግኝ ማስፋት በሰሙ በግሪን ሌጋሲ ስራ ብቻ ከአፍሪካ ሁለተኛ ተብለናል። በዚህ ሁለት ዓመት ውስጥ እንቀይረዋለን። ይሄን እንደተመለከታችሁት ነው። እኔ በአዲስ አበባ ጎዳናዎች እየተንቀሳቀስኩ ነው። ይዘንባል፣ ጥሩ ይዘንባል። ክረምት ነው፣ ልክ እንደ ኢትዮጵያ ክረምት ነው። ኢትዮጵያም ክረምቷ ላይ ነች። በጣም በርካታ ነገሮች እየታረሱ ነው። በጣም በርካታ ነገሮች እየሆኑ ነው። ዛፎቹ አረንጓዴ ለብሰዋል። ዛፎቹ አረንጓዴ ናቸው። በክረምት ይጎነጎናል። በክረምት መሬቱ እርጥብ ነው። በክረምት በጣም ብዙ ነገር አለ እና በክረምት የሚሆኑትን ላየ፣ በክረምት የሚፈጠሩትን ለተመለከተ ኢትዮጵያም አሁን ክረምቷ ላይ እንዳለች ቢያስብ ብዙ አይፈረድበትም። ለምን አልክ ካላችሁኝ፣ አሁን ኢትዮጵያ እያረሰች ነው። አሁን ኢትዮጵያ እየጎነጎነች ነው። አሁን ኢትዮጵያ እየሮጠች ነው። ለእኔና ለእናንተ ከዚህ የሚሻል ሰበር፣ ከዚህ የሚልቅ ዜና የለም። ከዚህ የሚልቅ ዜና የለም። ክረምታችን ላይ ነን። ይህን ክረምታችንን ተጠቅመን በየፈርጁ ገድል እንስራ። ጠቅላይ ሚኒስትሩ
ለችግኝ ያላቸውን ትኩረት ብቻ ተመልክቶ እንደው አብይ አህመድ አለ የሚባል ሰው ስለማይመችህ ብቻ እንደው አብይ አህመድ አለ የሚባል ሰው ስለማይታኘክልህ ብቻ እንደው አብይ አህመድ የሚባል ከበሻሻ የመጣ ሰው ይሄን ስታየው ቀልብህ ስለማይወደው ብቻ ዛፍ አትትከሉ ማለት ምናልባት ዛፉ ስር እንዳይሰዳ ረጋለው ብለ ስር የሰደደ አላዋቂነትን ከመሸጥ ውጪ የሚበጅ ነገር የለም። እና ምን ላችሁ ነው በኔና በእናንተ ሀገር ክረምት ላይ ቆመን ሌላ ገድል እንስራ ክረምታችን ላይ ነን እንረስ እንጎንጉን እንደምታቁት ነው በእያቅጣጫው አሉ በጣም በርካታ ነገሮች አሉ ችግኝ እንዳንተክል ያደርጉን የሚችሉ ችግኝ እንዳንተክል ሊሆኑብን የሚችሉ ችግር የሚተክሉልን ችግር በመትከል ችግር በመትኮትኮት እንድንጠበድ ሊያደርገን የሚችል ግንኛ መሮጥም መስራትም መልፋትም መድከምም ካለብን መድከም ያለብን በእንዲህ አይነቱ ገድል ላይ ነው። በኔና በእናንተ ዘመን ደመቀባት ታሪካችን አይደለም ዓለምን ካለማወቅ የሚመነጭ ነው። ቀጣይ ምድር በውሃ የምትጣላ ከሆነ ካረንጓዴው ቁልፍ በላይ ይሄንን በር የሚከፍትልን ጉዳይ የለም። ቀጣይ ምድር በውሃ የምትጡቻ የምትለካካ ከሆነ ለኔና ለእናንተ ከዚህ የሚልቅና ከዚህ የሚበልጥ ነገር የለም። መንቃት ካለብን መንቃት ያለብን አሁን ነው። መንቃት ያለብን አሁን ነው። ማወቅ ካለብን አሁን ነው። ከረፈደ መሆን የለበት። ይህም ገድል ነው። ኮትኮት ኮትኮት ታርገነ ምናስቀምጣት ሁለት ዝሬ ሁለት ፍሬ ችግኝ በጣም ወሳኝ ናት። በጣም ወሳኝ ናት። ብዙዎች እንዴት ችግኝ ታለማላችሁ በያቅጣጫው የሆነ የሆነ ነገር አለ። እሺ እኛ ችግኝ አንተክልም ቆመ ችግኝ ስላልተከልን የዛን ሁለት እናንተ የዘረዘራችሁት ችግር ከመፈጠር ይቆማል? የዛን ሁለት እናንተ የዘረዘራችሁት ችግር ከመሆን ይቀራል? የዛን ሁለት እናንተ ያስቀመጣችሁት ሁሉ እንከን ምን ይሆናል? ይቆማል ነው? ይህንን መጠየቅ መቻል አለብን። እምትሉን ለምን ያስገድደናል? የምትሉን ከምን ያቆመናል? የምትሉን ምን እንትናለው የሚለውን ነገር ማወቅ በጣም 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 ክሪቲካል ነገር ነው። እንደ ቀልድና እንደ ቀላል መታየት ያለበት ነገር አይደለም። እና ይህንን ማየት ያስፈልጋል። ዘንድሮም በሰኔ 17 ሌላ ደማቅ ገድል ሊጻፍ ነው። ሰኔ 17 ሌላ ደማቅ ገድል ሊጻፍ ነው። የማይረሳ ገድል፣ ትውልድ ሁሉ የሚዘክረው ገድል፣ ትውልድ ሁሉ ሊያነሳው የሚገባው ገድል፣ ትውልድ ሁሉ ሊያወራው ሊዘክረው የሚገባ ገድል ሊፈጠር ነው፣ ሊፈጸም ነው። ብንችል ለዚህ ታሪክ እናዋጣ፣ ብንችል ለዚህ ታሪክ እናዋጣ፣ ብንችል ከዚህ ታሪክ ጎን እንቁ፣ ብንችል የዚህ ታሪክ አካል እንሆን፣ ብንችል ይህንን ታሪክ አድምቀን እንጻፈው። ካልሆነ ግን እንደው ራሳችንን ባናስገምት። አንዳንድ ነገሮች በጣም ያስቁኛል። ራስን ከማስገመት የዘለለ ምንም ፋይዳ የላቸውም። ራስን ከማስገመት የዘለለ ምንም ጠቀሜታ የላቸውም። እና እኔና እናንተ ታሪካችንን እንጻፍ። እኔና እናንተ ታሪካችንን እንስራ። እንደምታውቁት ነው ጉተታ ነው። አሁን ብዙ ሰው ዶክተር አብይ ችግኝ ተክላል እነሱን እንትን አይለም ነበር ምናምን ይላል። አንድ ጨዌ ሰሞኑን ትዝብ ላይኛለች። አንድ ወቅት ነው አሉ አንድ የባጃጅ ሹፌር በጣም ሰክሮ እያሽከረከረ በጣም ሰክሮ ነበር። እና ሰክሮ እያሽከረከረ በነበረ ሰዓት ከፊት ለፊቱ እየደረበ ከባድ መኪና መጣበት። እና ምን አላሉ ልግጨው እንዴ አላሉ። እና የሰውየውንና የሰሞንኛውን ጉተታ ነገር ለተመለከተ እንደዛ ነው፣ እንደ ባለ ባጃጁ ነው። እንግጨው እንዴ አይነት ጨዋታ እንግጨው እንዴ ነው። እና ባጃጅ አይሱዙ አይገጭም። ከገጨም ለመሰባበር ነው፣ ከገጨም ለመንኮታኮት ነው፣ ከገጨም ላለመሆን ነው። እና ስታለቅሱ ለራሳችሁ አልቅሱ፣ ስታለቅሱ ለራሳችሁ አልቅሱ። አንዳንዶቹ ያስለቅሱንና ያስነቡንና በማልቀስ እንድንጠመድ ይፈልጋሉ። የዛሬ ረጅም ዓመት ብናቆመው እንደጀመሩት ጠቅላይ ሚኒስትሩ ብናቆመው የተሻለ አሁን ያየነውን አረንጓዴና አረንጓዴያማነት አናይም ነበር። ይህንን አረንጓዴያማነት አንመለከትም ነበር። እና አናለቅስም። ስለዚህ ለራስሽ እንጂ ለቅሶሽ ለእኔ ምን ሊረባ፣ ብቸኛ ምሬት ነው ኃይሉ ወኔ መስለቢያ ነው እምባ ይላሉ ሎሬቱ። እና ስለ ራሳችሁ አልቅሱ፣
ስለ ራሳችሁ አንቡ፣ ስለ ራሳችሁ ድከሙ። እኛ አናለቅስም አንላቀስም፣ የማልቀስ ተነሳሽነቱም የለንም። ሀገር እየረታን ሀገር እያደመቅን ኢትዮጵያም እያሸነፈች ትቀጥላለች። እና ናሴ 17 እጅግ ደማቅ ታሪክ ይሰራል። ይህ ደማቅ ግድል ነው፣ ይህ ደማቅ ታሪካችን ነው። በሰበር ሰበር ነው የምንቆጥረው። ከዚህ የተሻለ ሰበር ለእኔ የለም። ኦ ሶስት ቀን ቀረን፣ ደስታ ነው። ለምን ሀገር ልንተክል? ለምን ቀጣዩን ደማቅ ታሪክ ልንጽፍ? ለምን ኢትዮጵያ ልናቆም? እና ከዚህ አንጻር ታቁት፣ ከዚህ አንጻር ልትረዱት ይገባል። ይህ ፖለቲካ አይደለም፣ ይህ ሌላ ታሪክ አይደለም። ይህ ቆመን የምንተርከው ታሪክ ነው። አሁን ግን ምሳሌ የሆናችሁ ዘንድ አንድ መንገድ ላይ ቆሜ አንዲት ነገር እነግራችኋለሁ። አብረን እንወርዳለን። ወርደናል ዝናብ ነው ይዘንባል፣ ምናምን። ግን በዝናብ መሀል የምንጽፈው ደማቅ ታሪክ አለ። ለምን እዚህ ጋር ቆምክ ካላችሁኝ፣ የምናወራውና የምንነጋገረው ስለ አረንጓዴናና ስለ አረንጓዴያማነት ነው። ይህ መንገድ ሲሰራና ሲጀመር፣ ይህ ዛፍ ሲተከል፣ ይህ ዘንባባ ሲቆም፣ ይህ ችግኝ እዚህ መጥቶ ስር እንዲይዝና እንዲሰድ ሲደረግ፣ በነገራችን ላይ ብዙ ጩኸቶች ነበሩ። በጣም በርካታ ችግሮች ነበሩ። ልክ 2011 ላይ ጠቅላይ ሚኒስትሩ ችግኝ የሚል ጨዋታና ችግኝ የሚባል አጫዋትን ይዘው ሲመጡ የነበረውን አይነት ጩኸት ነበረ። ነገር ግን ዛሬ ችግኞቹ አድገው በጣም በርካታ ስፍራዎች ላይ አሽተዋል። ችግር ፈጣሪዎቹን በዛው ልክ አሽተዋል። ነገር ግን የኔና የናንተ ተስፋም ልክ እንደዚህ አረንጓዴ ነው። ይሁት እስቲ ላይን እንኳን ሲማርክ፣ ይሁት እስቲ ላይን እንኳን ደስ ሲል። ይህ እኔና እናንተ ለነገ ትውልዳችን የምንሰራው ገድል ነው። ነገን ዛሬ የምንሰራበት ነው። ለአራት ኪሎ ጨዋታና ለአራት ኪሎ አጫወት ፖለቲካ ለመስራት አይደለም። ችግኝ ልክ እንደ ቻይናው የፓንዳ ዲፕሎማሲ ክቡር ጠቅላይ ሚኒስትራችን የተለያዩ የጎረቤት ሀገራት ችግኝን እየተከሉ የዲፕሎማሲያችን መልክም ጭምር እያደረጉት ነው። ይገባናል። ያቺ ዓለም በለምለምነቷ የሚያውቃት፣ ያቺ ዓለም በአረንጓዴነት የሚያውቃት ኢትዮጵያ ተራበች ሲባል መስማት በጣም ይከብዳል። ውሃ አጣች ሲባል በጣም ይከብዳል። አረንጓዴያማነትን በማጣት ማለት ነው እና እነኚህ አረንጓዴዎች ተደምረው ነዳጆቻችን ናቸው። ቀጣዩ የምድር ፔትሮል ዶላር ውሃ ስለሆነ እነኚህ አረንጓዴዎቻችን ተደምረው ለብሉ አብዮቱ፣ ለሰማያዊው አብዮት በጣም በር ከፋችና ቀዳጆች ናቸው። ዶክተር አብይ ከነቋቸው ንቃቶች አንዱና ዋነኛው ከባዱ ንቃት ይህ ነው። ሁለቱንም ውሃዎች የመለሰ ጨዋታና አጫዋወት፣ ሁለቱንም ውሃዎች ያዘለ ጨዋታና አጫዋወት እና የቆምኩት ዶላር አጠገብ ነው ማለት ነው። የቆምኩት ቀጣዩ የምድርን ፔትሮል ሆኖ ያጫውተዋል ከሚባለው የውሃ ፖለቲካ ስርና መሰረት ማሰሪያ ከሆነው ዛፍ ጋር ነው ማለት ነው እና ቀልድ አይደለም። ዛሬ የምንሰራው ነገ ልጆቻችን የሚኖሩትን ጨዋታ ህይወትና ምቾት ነው። ጨዋታ አይደለም የያዝ ነው፣ ቀልድ አይደለም የያዝ ነው፣ ፕሮፓጋንዳ አይደለም የያዝ ነው። ምድረ በዳ ላይ ዛፍ በቅሎ ሰሞኑን ተመልክቻለሁ። ምድረ በዳ የነበረ ስፍራ ላይ እጅግ የሚደንቅ አረንጓዴነት እጅግ የሚደንቅ አረንጓዴነት ሰፍኖ አይቻለሁ እና እኔ ከጩኸትና ከለቅሶ ከእንባና ከምናምኑ በላይ እንትን ይማርከኛል። አይኔን አምነዋለሁ፣ አይኔን በደንብ አምነዋለሁ። እና የአራት ኪሎ አለቃ የያዙትን ጨዋታ ተከትለው ዛሬም በዛ ልማት ውስጥ የሚቀጥሉ ኢትዮጵያውያን እንዳሉ አምናለሁ። ከዚህ የተሻለ ሰበር ለእኔ የለም። ከዚህ የሚልቅ ሰበር ለእኔ የለም። ቀዩን በአረንጓዴ መተካቱን ጨዋታ የሚበልጥ የት ምንም አይነት ገድል በእኔ ዘመን ሊጻፍ አይችልም። በዚህ ዘመን ቃታ መዞ መዋጋት የኔ ዘመን ገድል አይደለም። የኔ ዘመን ገድል እጄን አንቀሳቅሶ ተአምር መስራት፣ አረንጓዴ አብዮትን መቀስቀስ ነው። እነኚህ እጆች ከተንቀሳቀሱ ተአምር መስራት ይችላሉ። ተንቀሳቅሰን ተአምር እንስራ። 600 ሚሊዮን ችግኞችን በአንድ ጀንበር እንትከል። ሁሌም እንደምለው እንደማይለወጥ አንድ ቃል፣ የኔና የናንተ ሀገር እንደ ልማዷ ታሸንፋለች። የምታሸንፈው ደግሞ እንዲህ ባለው መስክ፣ እንዲህ ባለው ደማቅ ገድል ላይ በመስራት ነው። ቋንቋ ሳይለየን፣ ዘር ሳይለየን፣ ፖለቲካ ሳይገድበን የልጆቻችንን ኢትዮጵያ ዛሬ እንስራ። ትንፋሻችንን እንትከል። የምትተክል ሀገር የሚጸና ትውልድ፣ የኔና የናንተ ሀገር እንደ ልማዷ ታሸንፋለች። እኛም ደግ ደጉን እናወጋለን፣ በጎ በጎን እናወራለን። ሁሉም ነገር ከሀሳብ ይጀምራል። ሀሳብ አካል እንዲለብስ አፈር ነክተን ጭቃብ ኩተን ኮት ኩተን ነገ ለምንተነፈሰው ትንፋሽ ዛሬ እንተክላለን። 600 ሚሊዮን ችግኝ በአንድ ጀንበር።
ነሐሴ 17 ኢትዮጵያውያን ለደም ማገድል ተጠራርተናል። ደግሞም እናሳካዋለን። የኔና የናንተ ሀገርም እንደ ልማዷ ታሸንፋለች።